ሚሊዮን የሚጠጉ ዜጎችም በሰሜኑና በመዕራቡ የሀገራችን ክፍሎች በነበረው ጦርነትና ማንነት ተኮር ጥቃቶች የውስጥ ተፈናቃይ ሆነው የሰቆቃ ኑሮ ይገፋሉ። ባለፉት 5 ዓመታት በሚሊዮን የሚቆጠሩ ዜጎች ህይወታቸውን ተነጥቀዋል። ለዚህ ሁለንተናዊ ሀገራዊ ምስቅልቅል ቀውስና ውድመት ወይም ሀገራዊ መክሸፍ ዋነኛ ተጠያቂው የብልጽግና መራሹ መንግስትና የርሶ የወደቀ አመራር ወይም ፌልድ ሊደርሺፕ ነው። ምርጫን በሚመለከት ይሄን በጣም ማድነቅ እፈልጋለሁ። ምርጫ ይካሄድ የሚለው ሐሳብ በጣም ማድነቅ እፈልጋለሁ። የተቃዋሚ ብዙ ችግር ምርጫ አይፈልጉም። ዝም ብላችሁ ልቀቁና እንያዝ ነው የሚሉት። አሁን ምርጫ ይደረግ የሚለው ሐሳብ በጣም ጠቃሚ ነው፣ ግን 3 ዓመት መታገስ አለብን። ሰላም ጤና ይስጥልን ውዴኛ ቲቪ ተመልካች አድማጮቻችን፣ እንደምን ቆይታችኋል? ይህ በዚህ ሰሞን የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ሰሞንኛ መረጃዎችን ወደ እናንተ የምናደርስበት ሰዓታችን ነው። ለዛሬም ያዘጋጀንላችኋል። ይኸውም ዶክተር ክርስቲያን ዛሬ በፓርላማ በነበራቸው ቆይታ ጠቅላይ ሚኒስትር ዶክተር አብይን ጠጠር ያሉ ጥያቄዎችን አንኳር ሐሳቦችን በማንሳት እንዲሁም ደግሞ ፓርላማ ውስጥ አግራሞትን የጫረ አንዳንዶችም ደግሞ ከአግራሞት ባለፈም ያሳቃቸውን ጥያቄዎች አንስተዋል። በተለይም ደግሞ ያነሷቸው ጥያቄዎች በትክክልም አሁን ላይ ሀገራችን ውስጥ እየተከናወኑ ያሉ ህዝብ እየተሰቃየባቸው የተንገላታባቸውና እንዲሁም ደግሞ በከፍተኛ ሁኔታ ህዝብን ብሶቱን እየገለጸባቸው ባሉ ጉዳዮች ላይ ነው እንግዲህ ሐሳባቸውን የሰጡት። ጥያቄውንም ለዶክተር ጠቅላይ ሚኒስትር አብይ አህመድ ያነሱት የጠየቋቸው ጠቅላይ ሚኒስትሩ ምን ምላሽ ሰጡ? ዶክተር ደሳለኝስ ምን ምን ጥያቄዎች አነሱ የሚለውን እንደሚከተለው እናስቃኛችሁ ይሆናል። ሙሉ አማራ ክልል አዲስ የጦርነት ቀጠና ተደርጓል። ከፊል ኦሮሚያ ክልል የጦርነት ቀጠና ሆኖ ባይቷል። ትግራይ፣ አማራና አፋር ፋይዳ ባልነበረው የብልጽግናና የህወሓት የስልጣን ጦርነት ምክንያት ደቋል። ገዢው ፓርቲ በነቢብ ብልጽግናን አመጣለሁ እያለ ቢብል ቢገዘትም በተግባር ለኢትዮጵያ ህዝብ ያመጣለት ግን ጉስቁልና ሆኗል። ለወደቀው የእርሶና የብልጽግና ፓርቲው አመራር መፍትሄው ምንድን ነው? እንደ ብልጽግና ሹማምንት አባባል ህጋዊ ድሃ ተደርገዋል። ስልጣኑን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ እንግዲህ ከዚህ ቀደም የተከበሩ ክቡር ክርስቲያን ታደለም ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይን እንግዲህ መቼ ነው ስልጣኖትን የሚለቁት? ህዝብ በከፍተኛ ሁኔታ እየተንገላታ እየተሰቃየ ነው ማለታቸውን አንዘነጋውም ወይም አንረሳውም። እንግዲህ በዛሬው ዕለት እሳቸውም የሰጡት አለ። ነገር ግን ለአሁን ያዘጋጀንላችሁ የዶክተር ደሳለኝን ጥያቄ ወይም ንግግር ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ጠቅላይ ሚኒስትር አብይ ወደ መንበረ ስልጣን ከወጡበት መጋቢት 2010 ዓ.ም ምረት ጀምሮ እየተወሳሰቡ የሄዱት የሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች አሁን ላይ ወደ ሁለንተናዊ ቀውስ መሸጋገራቸውን መሸፋፈን በማይቻልበት ደረጃ ላይ ደርሷል። ብልጽግና መራሹ መንግስት የኢትዮጵያ ህዝብ በሰላም ወጥቶ የሚገባበት፣ ነጋዴው ከቦታ ቦታ ተንቀሳቅሶና ሰርቶና ነግዶ የሚኖርበት፣ ገበሬው ምርጥ ዘርና ማዳበሪያ አግኝቶ አርሶ የሚበላበት እንዲሁም ከተሜውን የሚቀልብበት ሁኔታ መፍጠር አልተቻለም። የኢትዮጵያ ህዝብ በችግር እየተጠበሰ በርሃብ እያለቀ ነው የሚገኘው። የኑሮ ውድነቱ በዝቅተኛ የኑሮ ደረጃ ላይ የሚገኘው ወገናችን ከእጅ ወደ አፍ የነበረው ኑሮ እንኳን መግፋት ወደማይቻልበት ሁኔታ ላይ ደርሷል። ኢኮኖሚው ታሟል። መካከለኛ የነበረው ነዋሪውም ተገፍቶ ወደ ድህነት ወለል ወርዷል። ስራ አጥነት ተስፋፍቷል። የሀገራችን የነገ ተስፋ የሆኑ ወጣቶችም በሀገራቸው ተስፋ በማጣታቸው ስደትን ብቸኛ ምርጫ አድርገውታል። ዜጎች በጠራራ ፀሐይ ይታገታሉ፣ በሚሊዮን ብር ይጠየቅባቸዋል። የመንግስት የጸጥታ መዋቅር በተለይም ፖሊስ ደግሞ አማራዎችንና የአማራ ልሂቃንን የአማራ ህዝብ ጥያቄዎችን በማንሳታቸውና መንግስትን በተለያየ መንገድ በመተቸታቸው ብቻ የፈጠራ ወንጀል እየተሰጣቸው በማንነታቸው በጅምላ ይታሰራሉ፣ በጅምላ ይከሰሳሉ። ፍርድ ቤትም ነጻ ሲላቸው ፖሊስ ግለሰቦችን አስሮ
ያቆያል የኢትዮጵያ መልካ ፖለቲካ በሙሉ ያዳረሰ በሚባል ደረጃ ሀገራችን ሁሉም አከባቢዎች የደም ግብር ሆኗል ሙሉ አማራ ክልልን የሞት ቀጠና ተደርጓል ከፊል የኦሮሚያ ክልል የጦርነት ቀጠና ሆኖ ባይስተዋልም ትግራይ አማራ አፋር ፋይዳ ባልነበረው የብልጽግናና የህዋት የስልጣን ጦርነት ምክንያት ደቋል ቤንሻንጉል ጋምቤላ አብዛኛው የደቡብ ኢትዮጵያ አካባቢዎችም ከሌሎች የተለየ አይደለም በማህበራዊ ዘርፉ ወንጀል ተበራክቷል ከ200 ሺህ በላይ ሰዎች ወይም ዜጎች በመንግስት ቤታቸው ፈርሶ ጎዳና ላይ ወድቀዋል እንደ ብልጽግና ሹማምንት አባባል ህጋዊ ደሃ ሆነዋል በሚሊዮን የሚጠጉ ዜጎችም በሰሜንና በምዕራብ በነበሩ የሀገራችን ጦርነቶች ማንነት ተኮር ጥቃቶች የውስጥ ተፈናቃዮች የሰቆቃ ኑሮ እየገፉ ይገኛሉ ዜጎች ባለፉት 5 አመታት በሚሊዮን የሚጠጉ ዜጎች ህይወታቸው ተነጥቋል ለዚህ ሁለንተናዊ ሀገራዊ መስቀልቅል ቀውስና ውድመት ወይም ሀገራዊ መክሸፍ ዋነኛ ተጠያቂ የብልጽግና መራሹ መንግስትና የርሶ የወደቀ አመራር ወይም ፌልድ ሊደርሺፕ ነው ገዢው ፓርቲ ብልጽግናን አመጣለው ያለ ቢምል ቢገዘትም በተግባር ለኢትዮጵያ ህዝብ ያመጣለት ግን ጉስቁልና ሆኗል ብልጽግና ሀገርን ከቀውስ ማውጣት ካልቻለና ዋነኛ ተቃዋሚ ፓርቲዎችም የብልጽግና ወይም አገዛዙ አገልጋይ በመሆናቸው የችግሩ አካል በመሆናቸው ከፓርቲዎች የሚጠበቅ መፍትሄ አይኖርም ክቡር ጠቅላይ ሚኒስትር ለወደቀው ለእርሶና የብልጽግና ፓርቲው አመራር መፍትሄው ምንድነው ሲሉ ጥያቄያቸውን አከል አድርገዋል የሀገራዊ ቀውስ መፍትሄ አፈላላጊ ኮሚቴ እንዲዘጋጅ አድርገው ሳይረፍድ ሀገራዊ ቀውስ ለሀገራዊ ቀውሱ መፍትሄ መላቢበት አይሻልም ወይ እንደኔ እንደ አንድ የህዝብ ተወካይነቴ የብልጽግና ፓርቲ መራሹ መንግስትም ሆነ ፓርላማው ሀገራችን ከገባችበት የፖለቲካ ቅርቃር ወይም ፖለቲካ ዴድሎክ ማውጣት ስለማይችሉ ስልጣኑ ለጊዜያዊ ሲቪል አስተዳደር እንዲያስረክቡ የህዝብ ተወካዮች አባላትም በኢፌዴሪ ህገ መንግስት አንቀጽ 60 ንዑስ አንቀጽ 1 መሰረት በምክር ቤቱ ፍቃድ ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ እፈልጋለሁ አመሰግናለሁ በማለት ኮስተር ያለ ጥያቄ አዘል ንግግራቸውን እንዲሁም የመፍትሄ ሐሳብ ያሉትን ሰንዝሯል ጠቅላይ ሚኒስትር ዶክተር አብይስ ምን አሉ ፍርድን ለህዝብ እየተው መሄድ በርግጥም የሚጠቅም ይሆናል ብለዋል ዶክተር አብይ የኔ ጉዳይ አሉ ስለራሳቸው ሲገልጹ የኔ ጉዳይ በግል የብልጽግና ጉዳይ ይሆናል ባለፉት 3 4 ወራት ጥፋት አምጥቷል አልተባልኩም ሲሉም አክለዋል ራሳቸውን ሲገልጹ ነውጣለ እዛ ውስጥ ግን ለውጣለ በውድቀት ውስጥ ስኬት ብናይ እየወደቅን እየተሳካልን መሆኑን ብናይ የተገኘውን እምርታዎችን ለመስፈንጠሪያ ብናይ ኢትዮጵያ ለጀመረችው መንገድ ለሚቀጥሉት አመታት እድገቷን ካስቀጠለች የተቋም ግንባታውን ካስቀጠለች የሚገጥማትን ችግር በውይይት ከፈታች ከተበቀች ቲንኪንግ የሞላባቸው ሰዎች ካሉ ማደግ መበልጸግ ትችላለች ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው ውስጥ ከገለጹት አንኳር ያልኳቸውን ሐሳብ ነው ያስቀኛዋችሁ ውዴኛ ቲቪ ተመልካች አርማጆቻችን እኛ ግን ፍርዱን ለናንተው ለተመልካቾቻችን እንተዋዋለን ምክንያቱም ውድቀታችን በስቷል ስኬታችን ሰላማችን በስቷል ወይስ እድገታችን የሚለው በራሱ አጠያቂ ነው የሚሰማችሁን ስሜት በኮሜንት ሐሳባችሁን ገልጹልን ትችላላችሁ ስለተከታተላችሁና መሰግናለን ሌሎች የሚደርሱን መረጃዎችም ወደ እናንተ ማድረሳችንን እንቀጥላለን ሰናይ ጊዜ ይሁንላችሁ